ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኢዲኬሽን ቻናል ቤተሰቦች እንደምን እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ዮሐንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለው ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ በርካታ የጤና መረጃዎችን ጥያቄያችሁ ናቼ የምሳራላችሁ ይሆናል እንግዲህ ክብራትና ክብራን ተመልካቾ በዚህ የጤና መረጃችን ላይ የምንመለከተው በጣም በተደጋጋሚ የምጠየቀው ጥያቄ ነው ጸጉር ወደ ነጭ ወይም ደግሞ ሽበትና ግራጫ ከተለወጠ በኋላ ለምን ወደ መጀመሪያው ቀለም መመለስ አይችልም ለምንድን ነው ሽበት መልሶ ጥቁር ማይሆነው ምክንያቱ ምንድን ነው የሚለውን እጅግ በጣም በስፋት ዝርዝሬ የምነግራቸው ይሆናል በተጨማሪም ደግሞ በሶሻል ሚዲያው ላይ የምናያቸው የቤት ውስጥ ውህዶች እውነት ፀጉርን ከሽበት ወደ ጥቁርነት ይመልሳሉ ወይ የሚለውን በስፋት በዚህ ቪዲዮ ላይ አስረግጬ የምነግራችሁ ይሆናል እስከ ፍጻሜው ድረስ አብራችን ቆዩ ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቷን በመጫን በየጊዜው የምለቀው ጠቃሚ ቪዲዮ የሚደርሳችሁ ይሆናል እንዲሁም በቅንነት ላይክ ሼር በማድረግ ሌሎችንም አስተምሩ አሳውቁ ስል በአክፍሎ ትጠይቃችኋለሁኝ እስከ ፍጻሜው አብረን እንቆይ ውድ ክብራትና ክብራን ተመልካቾቼ ማወቅ ያለባችሁን መሰረታዊ ነገር ልንገራችሁ ብዙ ጊዜ በሶሻል ሚዲያ ላይ ሽበትን ለማጥፋት የሚረዱ የቤት ውስጥ መፍትሄዎች ውህዶች ብለው የተለያዩ ቪዲዮችን ተመልክቻለሁ እናንተም ሽበትን ለማጥፋት ብላችሁ አይታችሁ ሞክራችሁ ሊሆን ይችላል ነገር ግን ፍጹም ውሸት ነው አትሸወዱ በገንዘባችሁም በጊዜያችሁም ኪሳራ ላይ እየወደቃችሁ ነው እንዲሁም የምትጠቀሙት የተለያዩ ኬሚካሎች ሽበቱን ሊያባብሱ ይችላሉ እንጂ ፈጽሞ አያጠፉትም ብዙ ጊዜ ሽበትን ከቻላችሁ መከላከል እንዲሁም ከተከሰተባችሁ እንዳይበዛባችሁ መንስኤውን መቆጣጠር እንጂ ሽበት ከተከሰተ በኋላ በድጋሜ ወደ ጥቁር ፀጉር የመመለስ እድሉ በጣም ዝቅተኛና ዜሮ ነው ይህንን በሚገባወቁ በተጨማሪም እንደ መንስኤው ይወሰናል በተለይ በዘርና በእድሜ የሚመጣውን ሽበት ፈጽሞ መቆጣጠርም መከላከልም አይቻልም ይህንን መረዳት አለባችሁ ሽበትን እንዳይበዛ መከላከልና እንዳይከሰት ማድረግ ትልቁ መፍትሄ ነው ለዚህ ደግሞ ሽበት በምን ምክንያት ነው የሚከሰተው የሚለውን ማወቅ መቻል ይጠበቅባቸዋል በትናንትናው ቪዲዮ ላይ ሽበት የሚከሰትበትን መንስኤዎች በስፋት ዘርዝሬ አስረድቻቸዋለሁ እንደ እድሜ ዘር ጭንቀት የታይሮር ችግር ራስር በሽታዎች የፀጉር ቀለምና አንዳንድ ሻምፖ ማጨስ የቫይታሚን እጥረት ቫይታሚን ኤ ቫይታሚን b12 ቫይታሚን ቢ 7 ወይም ደግሞ ባዮቲን ቫይታሚን ቢ 6 እና የቫይታሚን ዴ እጥረቶች ሽበትን በቀላሉ ሊያስከትሉባችሁ ይችላል እነዚህን እንግዲህ ማወቅ የምትፈልጉ ከሆነ በዝርዝር በትላንትናው ቪዲዮ ላይ ገብታችሁ መረዳት አለባችሁ እንግዲህ ሜላኒን የምንለው የጸጉራችሁን ቀለም የሚቆጣጠር ነው ሜላኒን በመጥፋቱ ፀጉራችሁ ወደ ግራጫ ወይም ነጭነት ይለወጣል የሜላኖሳይት ሴሎችን የሚያመነጨው ቀለም የሚያመነጭ አካል ነው እነዚህ የተፈጥሮ ፀጉርና የቆዳ ቀለምን የሚያዘጋጁ ናቸው ሜላኒን ባነሰ መጠን የጸጉራችሁ ቀለም ቀላልና እየተለወጠ ይመጣል ግራጫ ፀጉር አነስተኛ ሜላኒን ያለው ሲሆን ነጭ ወይንም ደግሞ ሽበት ደግሞ ምንም ሜላኒን የለውም ሜላኒን የጸጉራችሁን ቀለም የሚቆጣጠር ነው ለፀጉራችሁ ቀለም የሚሰጠው ሜላኒን ነው ሜላኒን የለም ማለት ጸጉራችሁ ሙሉ በሙሉ ሽበት ይሆናል ማለት ነው እድሜያችሁ የገፋ ሲሄድ በፀጉራችሁ ውስጥ ሜላኒን መጥፋት ወይም ደግሞ መቀነሱ ተፈጥሯዊ ነው አንዳንድ ሰዎች በጤናና በጄኔቲክስ ምክንያት ሽበት ቀድሞ ያለ እድሜያቸው ይከሰትባቸዋል የአንዳንድ የንጥረ ምግብ እጥረትና የጤና ሁኔታዎች ያለ ጊዜው ግራጫና ሽበት ቢያስከትልም ግራጫና ሽበት በዘር የሚተላለፍ ከሆነ ወይም በተፈጥሮ እርጅና ምክንያት የተፈጥሮ ፀጉራችሁን ጥቁር ቀለም መመለስ አይቻልም የሽበቱን መጠን ለማስቆም ወይም እንዳይስፋፋ ለማድረግ በአመጋገብ ላይ ለውጦችን ማድረግና አስፈላጊውን ቫይታሚን መውሰድ ግን ይረዳል ነገር ግን የቫይታሚን ጉድለቶች የሽበቱ ዋና መንስኤ ከሆነ ብቻ ነው ይህ የሚሰራው አለበለዛ ፈጽሞ አይሰራም መንስኤው በዘር የሚተላለፍ ከሆነ ለምን የፀጉርን ቀለም በቋሚነት መቀየር አይቻልም የሚለውን ልንገራችሁ ምክንያቱም በፀጉር በዋናው በተፈጥሮው ነጭ ስለሆነ ነው ወላጆቻችሁ ያለ ጊዜው ሽበት ካጋጠማቸው እናንተም ተመሳሳይ ነገር ሊገጥማችሁ ይችላል መንስኤው በዘር የሚተላለፍ ከሆነ ነጭ ፀጉርን መመለስ አይቻልም አንዴ የፀጉር ሀረጎቻችሁ ሜላኒንን ካጡ በኋላ ማምረት በድጋሜ አይችሉም የሜላኒን ምርት ሲቀንስ ፀጉራችሁ ወደ ግራጫ ይለወጣል እናም የሜላኒን ምርት ሙሉ በሙሉ ካቆመ በኋላ ደግሞ ሙሉ በሙሉ ፀጉራችሁ ነጭ ወይም ደግሞ ሽበታም ይሆናል ያለ ጊዜው የሚከሰት ግራጫ ፀጉር ከሀያዎቹና ከሰላሳዎቹ እድሜ በፊት በአብዛኛው በዘር የሚተላለፍ ነው ሆኖም አንዳንድ የአመጋገብ ጉድለቶችና መሰረታዊ የጤና ሁኔታዎች አስተዋጽኦ ሊያደርጉ ይችላሉ ሌላኛው ደግሞ ሽበትን የሚያስከትለው መሰረታዊ ነገር የተመጣጠነ ምግብ እጥረት ነው የተመጣጠነ ምግብ ከተመገባችሁ የተከሰተባችሁ ሽበት ፀጉር ከማንኛውም የተመጣጠነ ምግብ እጥረት ጋር ያልተገናኘ ሊሆን ይችላል አመጋገባችሁ የተወሰኑ ንጥነ ነገሮች ከሌለው በጸጉራችሁ ውስጥ ያለውን ሜላኒን በደንብ ሊጎዳ ይችላል የቫይታሚን ቢትዌል ፍጥረት ዋና የሽበት መንስኤ ነው እንዲሁም በፎሌት በመዳብ እና በአይረን ምክንያት አደጋው ይጨምርባቸዋል የአመጋገብ ማሟያዎች እነዚህን ድክመቶች ያስተካክላሉ እና ተፈጥራዊ የፀጉር ቀለማችሁ ከበርካታ ሳምንታት በኋላ ማደግ ሊጀምር ይችላል መንስኤውን ካላወቃችሁ ሽበትን በዘፈቀደግን ማከም አይቻልም። ስር የሰደዱ የጤና ሁኔታዎችም ያለ ጊዜው ሽበትን ያስከትሉባቸዋል ያለ ጊዜው ሽበት ፀጉር ከተወሰኑ የጤና ሁኔታዎች ጋርም ሊገናኝ ይችላል ከእነዚህም ውስጥ እንደ ቪትሊጎ የታይሮድ በሽታ አሎፔሽያ አሬታ የሆርሞን መለዋወጥ ለጸጉር ሽበትም ሚና ሊጫወት ይችላል እንደዚህ ያሉ ህክምና የሚፈልጉ ሁኔታዎችን መቆጣጠር ሜላኒን እና ተፈጥሯዊ የፀጉር ቀለማችሁ በጊዜ ሂደት እንዲመለስ ሊረዳችሁ ይችላል በተጨማሪም ሽበት በእርጅና በጀነቲክስ ምክንያቶች በአመጋገብ ጉለቶችና በህክምና ሁኔታዎች ላይ ተጽዕኖ ያለው ተፈጥሯዊ ሂደት ነው የሽበት መንስኤ የአመጋገብና የቫይታሚን እጥረት ሳይሆን ተጨማሪ ቫይታሚኖችንና ንጥረ ነገሮችን እንደ ባዮቲን ዚንክ እና ሴሊኒየም እንዲሁም ቫይታሚኖችን ቫይታሚን ቢትዌልቭ እና ዲስሪን መውሰድ ፈጽሞ የሜላኒን ምርት እጥረትን አይለውጠውም ማለትም ሽበትን አይከላከልላችሁም ለእነዚህ ስለዚህ መንስኤውን ማወቅ ሽበትን ለማከም ብቸኛው አማራጭ ይሆናል ስለዚህ በጣም በተደጋጋሚ እንግዲህ ሽበትን ለማጥፋት ብላችሁ በሶሻል ሚዲያ ላይ አይታችሁ ዝም ብላችሁ ጸጉራችሁ ላይ የምትሞክሩ ሰዎች ልትኖሩ ትችላላችሁ ምክንያቱም ከመጨነቅ የተነሳ ምናልባት ያጠፋልኛል ብላችሁ ከማሰብ የተነሳ ነው ነገር ግን ያ ፈጽሞ ሽበትን አያጠፋም አይከላከልም ምናልባት እንደም ፀጉራችሁን ጎርቶት ሙሉ በሙሉ ሽበትን ሊያስፋፋባችሁ ይችላል ምክንያቱም አንዳንድ ኬሚካሎች እና ንጥረ ነገሮች የጸጉራችሁን ስርና ዘንግ ሊጎዱት ይችላሉ የሜላኒን ምርትንም ሊቀንሱት ይችላሉ ሜላኒን ደግሞ ሽበት እየተከሰተባችሁ በጣም በከፍተኛ ሁኔታ ቀነሰ ወይም ደግሞ ወረደ ማለት ሙሉ ለሙሉ ሽበት ጸጉራችሁን ሊወራችሁ ይችላል ጥንቃቄ ማድረግ አለባችሁ በተጨማሪም ደግሞ ሽበት እየተከሰተባችሁ መንስኤው ምን እንደሆነ ሳታቁ ቀጥ ብላችሁ የፀጉር ቀለምን ወይም ደግሞ ጥቁር ቀለምን በፀጉራችሁ ላይ የምትተገብሩ ሰዎች አላችሁ እሱም አንዳንድ የፀጉር ቀለም ወይም ደግሞ ጥቁር የፀጉር ቀለሞች በተደጋጋሚ በምትጠቀሙበት ጊዜ የሜላኒን ምርትን ይቀንሳሉ ስለዚህ ሽበትን በከፍተኛ ሁኔታ ይጨምርባችኋል ማለት ነው ጥንቃቄ ማድረግ አለባችሁ የህክምና ባለሙያ ሳታማክሩ ጉዳቱ ምንድን ነው የሽበት መንስኤ እንዴት ይታያል ሽበት ይጠፋል ወይንስ ደግሞ አይጠፋም የሚለውን ምንም በሚገባ ሳታቁና ሳትገነዘቡ ራሳችሁ ላይ ወይም ጸጉራችሁ ላይ ሪስክ መውሰድ መቻል የለባችሁም ከዚህ እኮ በርካታ ችግሮችም ሊከሰትባችሁ ይችላል ስለዚህ አንድ ነገር ልጠቀም ወይንም ደግሞ አልጠቀም የሚለውን ነገር ለማወቅ ብዙ መሰረታዊ ነገሮችን ማወቅ መቻል ይጠበቅባቸዋል በጥናት የተረጋገጠ ነው ወይ ይህ ነገር ይጠቅማል ወይ በህክምና ማስረጃ አለው ወይ የሚለውን በጣም በከፍተኛ ሁኔታ ማወቅ አለባችሁ በህክምና ሁኔታ ኮ አንድ ነገር ወደ ገበያ ላይ የሚቀርመው በጣም ረጅም ጊዜ ጥናት ተሰርቶበት ነው ምናልባትም 10 እና 20 30 አመት ጥናት ተሰርቶበት ነው ለብዙ ለህዝብ የሚቀርበው ስለዚህ ጥናት ያልተደረገበትን ማንኛውንም ነገር ባትጠቀሙ ጥሩ ነው እንዳልኳችሁም ሽበትን ለማከም ዋናውና መሰረታዊ ነገር መንስኤውን ማወቅ ነው መንስኤውን ማወቅ ራሱ ሽበት እንዳይስፋፋ ይረዳል እንጂ ሙሉ በሙሉ ሽበትን ያክምላቸዋል ወይም ወደ ቀድሞው ጥቁር ዘጉር ሙሉ በሙሉ ይለውጥላችኋል ማለት አይደለም ላይለውጥላችሁ ይችላል ነገር ግን እንዳይስፋፋ ይረዳችኋል በተጨማሪም ሽበትን ለመቆጣጠር ደግሞ ያስቀመጥኳቸው መሰረታዊ ነገሮች አሉ እነሱን አሁን የምነግራችሁ ይሆናል ሽበትን ለመከላከል ምን ማድረግ አለባችሁ የሚለውን መሰረታዊ ነገር አሁን በግልጽ ልንገራችሁ ሽበትን ለመከላከል ማድረግ ያለባችሁ መሰረታዊ ነገር አንደኛ ጭንቀትን መቆጣጠር ነው የጭንቀት ሆርሞኖች በፀጉር ከረጢቶች ውስጥ የሚገኘውን የሜላኒን ምርትን ሊያቋርጡ ስለሚችሉ ነው ሁለተኛ ደግሞ ማጨስን ማቆም አለባችሁ ማጨስ በቀላሉ ሽበትን ያስከትላል ሶስተኛ ደግሞ ጤናማ ክብደትን መጠበቅ አለባችሁ የሰውነት ክብደት መጨመር ለተለያዩ በሽታዎች ስለሚያጋልጣችሁ በቀላሉ ሽበት እንዲከሰት ያደርግባቸዋል አራተኛ ደግሞ ለኬሚካሎችና ለብክለት ተጋላጭነታችሁን ቀንሱ አምስተኛ የጸጉር ማጥቆሪያዎችን በብዛት አለመጠቀም ወይም ደግሞ መቀነስ ይጠበቅባቸዋል ስድስተኛ ጸጉራችሁን ከፀሐይ መጠበቅ ኮፍያና እስከድ ማድረግ ተመራጭነት አለው ሰባተኛ ደግሞ የተመጣጠነ ምግብና ተጨማሪ ቫይታሚኖችን ብትወስዱ በጣም ተመራጭነት አለው ምክንያቱም ሽበት ከተመጣጠነ ምግብ እጥረትና ከቫይታሚኖች እጥረት አማካኝነት ያለ እድሜያችሁ በአስራዎቹና ባህያዎቹ እድሜ ላይ የሚከሰትበት ምክንያት ስላለ ቫይታሚኖችን በሚገባ መውሰድ መቻል አለባችሁ የተመጣጠነ ምግብንም መመገብ አለባችሁ ስምንተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር የህክምና ችግሮች ካለባችሁ መታከም ሽበትን አስቀድማችሁ መከላከልና ከተከሰተ ደግሞ እንዳይስፋፋ ማድረግ ትችላላችሁ ስለዚህ ሽበትን ለመከላከል ማድረግ የምትችሏቸው መሰረታዊ ነገሮች እነዚህ ብቻ ናቸው ሽበት ግን ሙሉ በሙሉ ካስጠላችሁ ቀለምን በመቀባት ራሳችሁን ማስዋብ ትችላላችሁ አስተውሉ ፀጉራችሁ ግን ሙሉ በሙሉ ሽበት ካልሆነ ቀለም መቀባት ሽበትን ሊያባበስባችሁ ይችላል ይህንን በሚገባ መገንዘብ መቻል አለባችሁ ስለዚህ ክብራትና ክብራን ተመልካቾቼ አጠራ ድርጌ ጠቅለልስ ብዙ ጊዜ ሽበት ይጠፋል ብላችሁ የምታስቡ በርካታ ሰዎች አላችሁ ሽበት አንዴ ከተከሰተ በኋላ የመጥፋት እድሉ ፕሮባብሊቲው በጣም 0 ነው ማለት ይቻላል ወደ ቀድሞ ጥቁር ይዘቱ ፈጽሞ አይመለስም ምንም መንስኤውን አቃውቃችሁ እንኳን ህክምና ብታደረጉ ነገር ግን መንስኤውን አቃችሁ ህክምና ማድረግ እንዳይስፋፋና ችግሩ እንዳይብስ ሊረዳችሁ ይችላል አንዳንድ ችግሮች ከሆኑ ከዘርና ከእርሜ ውጭ ያሉ ችግሮች ሽበትን ካስከተሉ እንደ ቫይታሚን አንዳንድ የህመም ችግሮች የሽበት መንስኤ ከሆኑ ግን እነዚህን ህመሞች መታከምና ቫይታሚኖችን በሚገባ መውሰድ ምናልባትም የሚላኒን ምርት ወደ ቀድሞ ይዘቱ የሚመለስ ከሆነ ሽበት ሊመለስላችሁ ይችላል አለበለዛ ግን ሽበት ወደ ቀድሞ ይዘታችሁ ፈጽሞ ላይመለስ ይችላል ይህንን በሚገባ ማወቅ መቻል አለባችሁ ስለዚህ ክብራትና ክብራን ተመልካቾቼ ዛ የጤና መረጃ ይህንን ይመስል ነበር ሀሳብ አስተየታችሁ አይለየኝ አብሬያችሁ የነበርኩት ዶክተር ዮሀንስ ነበርኩኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን መልካም ጊዜ መልካም ቆይታ ቻው ቻው